ጋር ልጄ ወገንዘም አይደለኛ አጥተልኝ መከጄ። እንዴት ናችሁ ተማሪዎች? ዛሬ የምትማሩት ማቴማቲክስ ግሬድ 10 ዩኒት 3 ኤክስፖኔንሻል ኤንድ ሎጋሪዝም ፈንክሽን ይሆናል። በዚህ ስር የተለያዩ ሰብ ቶፒኮችን አይተናል። በዛሬው ከሌሰን 20 የሚቀጥል ነው። ሌሰን 21 አፕሊኬሽን ነው። እዚህ አፕሊኬሽን ላይ 361 ኮምፓውንድ ኢንተረስት አይተናል። ኤግዛምፕልም በደንብ ሰርተናል። 362 ዛሬ የምናየው ፖፑሌሽን ግሮውዝ እና ዘ ፒኤች ስኬል የሚለውን እነዚህ ሁለቱን እንመለከታለን ወይም ትማራላችሁ ማለት ነው። ኦኬ፣ አሁን የምናየው ፖፑሌሽን ግሮውዝ ይሆናል። እንግዲህ ይሄን ፖፑሌሽን ግሮውዝ በቀጥታ የምንሰራው በኤክስፖኔንሻል ፈንክሽን ይሆናል ማለት ነው። ፒ ኦፍ ቲ ኢዝ ኢኳል ቱ ፒ ኖት ታይምስ ኤ ሬዝድ ቱ ኬ ታይምስ ቲ ነው። አሁን ወደ ኤክስፖኔንሻል ፈንክሽን ስንወስደው ፒ ኦ የሚለው ኮፊሸንት ሆኖ ያገለግለናል። ኤ ሬዝድ ቱ ኬ ቲ ደግሞ ኤክስፖኔንሻል ፈንክሽን ይሆናል። ኢ ማለት ኬ ማለት ቲ እና ፒ ኦ ማለት ምን ምን እንደሆኑ በቀጥታ እንመለከታለን ማለት ነው። ፒ ኦ ማለት population at initial time ማለት ነው። PO ማለት population at initial time ማለት ነው። E approximately ኦኬ። E ማለት 2.718 approximately ማለት ነው። ስለዚህ K ማለት ደግሞ ምንድን ነው? K ማለት exponential growth rate ማለት ነው። K ማለት exponential growth rate ይሆናል። T ማለት ያው year ማለት ነው። Number of year T number of ይር ነው። ስለዚህ አሁን population growth የምንሰራው በዚህ ፎርሙላ ነው ማለት ነው። population growth የምንሰራው በመንድን ነው? p of t is equal to p not times e raised to k times t ነው። ስለዚህ የpopulation growthን ያንድ population growthን ምን ጊዜም equationን የምንሰራው ይሄን ፎርሙላ ተጠቅመን ይሆናል ማለት ነው። በቀጥታ p not ማለት population initial time የመጀመሪያው የሚሰጠን ቁጥር ይሆናል ማለት ነው። ኢማ ኢን ቢትዊን 2 ኤንድ 3 ነው ወይም ደግሞ 2.187 ብለን የምንወስደው ነው። ኬ ማለት ኤክስፖኔንሻል ግሮዝ ሬት ነው። ቲ ማለት ነምበር ኦፍ ይርስ ይሆናል ማለት ነው። ስለዚህ አሁን ፖፑሌሽን ግሮዛችንን ኤግዛምፕል የምንሰራው በዚህ ፎርሙላ ይሆናል ማለት ነው። ኦኬ፣ እንግዲህ የዘግራፍ ግራፉን ለመመልከት ብንመለከት ዘግራፍ ኦፍ ሰች አን ኢኩዌሽን ኢዝ ሾውን ኢን ዘ ፊገር ይላል። አሁን ምንድን ነው የፖፑሌሽን ግሮውዝ ምንጊዜም ግራፉ የዚህ አይነት ነው የሚሆነው ማለት ነው። አሁን ቲ ኢዝ ኢኳል ቱ ዜሮ የመጀመሪያ መነሻው ቲ ኢዝ ኢኳል ቱ ዜሮ ከሆነ አሁን እዚህ ቲ ዜሮ ሆነ አይደለም? ቲ ዜሮ ታይምስ ኬ ምን ይሆናል? ዜሮ ይሆናል። ኢ ሬዝድ ቱ ዜሮ ደግሞ ዋን ይሆናል። ዋን ታይምስ ፒኖት ማለት ፒኖት ይሆናል ማለት ነው። ፒኖት ማለት ኢኒሻል ፖፑሌሽን ግሮውዝ ማለት ነው። ስለዚህ እዚህ ፖይንት ላይ ያለችው እዚህ ላይ ማን ይሆናል ማለት ነው? ፒኖት ይሆናል ማለት ነው። የኤክስፖኔንሻል ፈንክሽን ታስታውሱ እንደ ግራፉ ለማስታወስ ያህል የኤክስፖኔንሻል ፈንክሽን ግራፍ የምናስታውስ ከሆነ ለማስታወስ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስፖኔንሻል ፈንክሽን ግራፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤ ሬዝድ ቱ ኤክስ ነው። ኤ ቤዙ ነው። ኤ ግሬተር ዛን ዜሮ ሲሆን ነው ግራፉ ኢንክሪዚንግ ፈንክሽን ነው። ወይን ኤክስ ኢዝ ኢኳል ቱ ዜሮ ሲሆን ኤክስ ኢዝ ኢኳል ቱ ዜሮ ሲሆን እዚህ ላይ ማን ነው የሚሆነው? ዋን ነው ብለናል። ምክንያቱም ኤ ሬዝድ ቱ ዜሮ ምን ይሆናል? ዋን ስለሚሰጠን ይሄ ዋን ነው ማለት ነው። ስለዚህ ግራፉ ኦል እንትኑ ዶሜኑ ኦል ሪል ነምበር ነው። ኤክስ ምንድን ነው? ኦል ሪል ነምበር ነው። እዚህ ላይ ግን ኬ ግሬተር ዛን ዜሮ ስለሆነ ኬ ግሬተር ዛን ዜሮ ከሆነ ምንጊዜም ከዚህ ጀምሮ ኬ ግሬተር ዛን ዜሮ ነው። እንደገና ቲ ደግሞ ነምበር ኦፍ ይርስ ነው። ነምበር ኦፍ ይርስ ደግሞ ምንድን ነው? ፖዘቲቭ ነምበር ነው ማለት ነው። ስለዚህ እዚህ ላይ ኬ ታይምስ ቲ ፖዘቲቭ ነምበር ስለሆነ ነው ግራፉ ከዚህ ተነስቶ ወደዚህ የሄደው እንጂ የኤክስፖኔንሻል ፈንክሽን ግራፍ ቢሆን ዶሜኑ ኦል ሪል ነምበር ነው የሚሆነው። ስለዚህ ኤ ግሬተር ዛን ዜሮ ነው። እዚህ ላይ አሁን እዚህ የኤክስፖኔንሻል ፈንክሽን ቤዙ ኢ ነው። ኢ ማለት ደግሞ ምን ብለናል? ከስንት ይበልጣል? ከአንድ ይበልጣል። ስለዚህ ኢንክሪዚንግ ፈንክሽን ነው ማለት ነው። ዘ ግራፍ ኦፍ ዘ ፖፑሌሽን ፈንክሽን ኢስ ላይክ ዚስ፣ ይሄን ይመስላል ማለት ነው። ስለዚህ የኤክስፖኔንሻል ፈንክሽን ግራፉ ምንጊዜም ፒኖት፣ ይሄ መነሻው ፒኖት ማለት ፖፑሌሽን ወይም ኢኒሻል ፖፑሌሽን አት ታይም t is equal to 0 ሲሆን ከዚህ እነሳና ይቀጥላል ማለት ነው። ስለዚህ አሁን ይሄንን ነው የምናየው። ግራፍ ኦፍ ፖፑሌሽን ግሮውዝ ምን ጊዜም ይሄንን ይመስላል ማለት ነው። ይሄኛው ግን የኤክስፖኔንሻል ፈንክሽን ግራፍ ነው። ኤግዛምፕል ኩዌሽን ነምበር 1 ካልቸር ኮንቴን 10,000 ባክቴሪያ ኢኒሺያሊ አፍተር ኤ ሃወር ዘ ባክቴሪያ ካውንት ኢዝ 25,000 ኤ ፋይንድ ዘ ደብሪክ ፔሪድ ቢ ፋይንድ ዘ ነምበር ኦፍ ባክቴሪያ
after 5 hours ነው የሚለው ይሄ ማለት መጀመሪያ ጥያቄውን እንመልከተው culture contains 10000 bacteria ካለ ይሄ እንግዲህ population growth ነው PO ማለት 10000 ነው ከዚህ ላይ ስንሄድ PO ስንት ነው 10000 ይሆናል ማለት ነው ስለዚህ አሁን PO 10000 ነው after a hour አለን ከአንድ ሰዓት በኋላ ደግሞ the bacteria count is 25000 P of 1 ማለት ነው P of 1 ደግሞ ስንት ሆነ 25000 ነው ስለዚህ find the doubling period ነው የሚለው doubling periodን ለማግኘት ምን ማድረግ አለብን የሚለው እንመልከት solution P of t ማለት አሁን population grows ምክንያቱም exponential function ነው the population grows P of t is equal to PO times e raised to kt ነው PO ማለት population of initial time ማለት ነው e 2.1 87 ይቀጥላል k ማለት ደግሞ ምንድነው k ማለት population growth rate ማለት ነው t ማለት number of years ነው ስለዚህ አሁን p of p not is equal to 10000 ነው ማለት ነው ስለዚህ አሁን p of t ማለት የመጀመሪያው p of 1 is equal to nil እና p not ማለት 10000 ይሄው 10000 times e raised to k times t ማለት ስንት ነው t ማለት 1 ነው ስለዚህ k times 1 ማለት k ይሆናል ማለት ነው ስለዚህ በp1 ፋንታ ማንን ሰብስቲቲዩት እናደርጋለን በp1 ፋንታ ማንን ሰብስቲቲዩት እናደርጋለን 25000 ሰብስቲቲዩት እናደርጋለን ማለት ነው በዛኛው ሌየር ስለሆነ ነው p of t is equal to ይሄ ምንድነው population growth rate equationአችን ነው p of t is equal to p not times e raised to kt ነው p1 ማለት አሁን ቀጥታ p1 ማለት at በአንድ አመት ውስጥ ያለው ማለት ነው p1 is equal to ስንት ነው 10000 times e raised to k times 1 ማለት k ይሆናል ማለት ነው p1 ማለት ስንት ሰጥቶናል 25000 p1 25000 is equal to 10000 times e raised to k ይሆናል divided both side 10000 ስናደርግ 25000 divided by 10000 is equal to ምን ይሆናል e raised to k ይሆናል ይሄ cancel ይሆናል 25 divided by 10 ማለት 2.5 ይሆናል ይሄ ማለት e raised to k ማለት ስንት ነው ማለት ነው 2 ሴንቲሜትር 2.5 ይመጣል ማለት ነው ስለዚህ አሁን የk ዋጋ ለማግኘት ምን እናርጋ የkን ዋጋ ለማግኘት taking both side a logarithm ምክንያቱም e raised to k is equal to 2.5 ነው ይሄ exponential function ነው ይሄ exponential function እንደዚህ አይነት ጥያቄዎችን በexponential function መስራት አንችልም ስለዚህ natural logarithm እንጠቀማለን e ከሆነ ማን ነው የምንጠቀመው natural logarithm እንጠቀማለን ማለት ነው ስለዚህ natural logarithm ደግሞ ምንድነው ln ነው ln e raised to k is equal to ln 2.5 ይሆናል ማለት ነው ስለዚህ ይሄ k times ln e ይሆናል k times ln e is equal to ln 2.5 ይሆናል ይሄ ln e ማለት እዚህ ላይ ln e ማለት ስንት ነው 1 ነው k is equal to ln 2.5 ነው from natural logarithm table k is equal to ስንት ይመጣል 0. k is equal to 0.9163 ይመጣል ይሄ k is equal to 0.9163 ከየት ነው ያገኘነው ከnatural logarithm table ላይ ይሆናል ማለት ነው ስለዚህ so pt ማለት አሁን ምን ይሆናል pt ማለት በቀጥታ pt is equal to 10000 አሁን ቀጥታ 10000 times e raised to k times t የሚለውን እንወስዳለን የk ዋጋ ቀጥታ ስለተገኘ ምን እናደርጋለን substitute አደርጋለሁ pt is equal to 10000 times e raised to 0.9163 የሚለውን times t እዚህ ላይ t አለ times t 0.9163 የk ዋጋ ነው times t ይሆናል አሁን double በሚሆንበት ጊዜ p of t double ማለት ስንት ማለት ነው የ10000 double ማለት ነው የ10000 double ስንት ነው የሚሆነው 20000 ስለዚህ 20000 ይሄው 20000 is equal to 10000 times e raised to 0.9163 t ይሆናል ማለት ነው አሁን t ለማግኘት ነው divided both side by 10000 ስናደርገው ይሄንን 20000 divided by 10000 is equal to e raised to 0.9163 t ይመጣል
በቀጥታ ይሄን 3 ካንስል እናደርጋለን 0 በ0 2 ይሆናል 2 is equal to e raised to 0.9163t ይሆናል አሁን የቲን ዋጋ ለማግኘት ይሄኛው ናቹራል ኤክስፖኔንሻል ፈንክሽን ነው ናቹራል ኤክስፖኔንሻል ፈንክሽን በቀጥታ በምን እናደርጋለን ወደ ናቹራል ሎጋሪዝም እንቀይረዋለን ማለት ነው by taking both side natural logarithm ln 2 is equal to ln e raised to 0.9163t ይሆናል ማለት ነው ስለዚህ ይሄ ማለት ln 2 is equal to 0.9163 times t times ምን ይሆናል ln e ይሆናል ln e ማለት ቤዙ e ስለሆነ 1 ነው so ln 2 የሚለውን እንፈልጋለን ከናቹራል ሎጋሪዝም ላንቱ ማለት ስንት ማለት ነው? ላንቱ ማለት 0. ይሄ ከናቹራል ሎጋሪዝም ቴብል ላይ ነው የሚገኘው 0.6931 ይሆናል ማለት ነው። እዚህ ላይ ተመልከቱ ሎጋሪዝም ኦፍ 2 እና ላንቱ ልዩነት አላቸው። ምክንያቱም ሎጋሪዝም ኦፍ 2 ማለት ቤዙ 10 ነው። ናቹራል ሎጋሪዝም ኦፍ 2 ማለት ቤዙ ኢ ነው። ኢ ማለት ስንት ነው? 2.18 ነው። ስለዚህ ልዩነት የሚያመጣው ነው። አሁን ሎጋሪዝም ኦፍ 2 ቢሆን ኖሮ ስንት ነበር ዋጋ? ሎጋሪዝም ኦፍ 2 ቢሆን 0.3010 ነበር። ነገር ግን ይሄኛው ግን ላንቱ ስንት አመጣ? 0.6931 ነው። ልዩነቱ ለምንድን ነው የተፈጠረው? የዚህኛው ቤዝ ኢ ነው ኢ ማለት ደግሞ ሁለት አፕሮክሲሜትሊ 2.18 ነው ኮመን ሎጋሪዝም ቢሆን ቤዙ 10 ነው ማለት ነው ስለዚህ ቤዛቸው ላይ ስለሚለያይ ነው እዚህ ላይ ያለው ቫልዩም የተለያየው ስለዚህ the natural logarithm of 2 is from natural logarithm table 0.6931 ይሆናል is equal to 0.9163t ይሆናል ይሄ ላን ኢ ማለት 1 ስለሆነ divided both side by 0.963 the value of t is equal to 0.6931 divided by p is equal to 0.6931 divided by 0.9163 ይሆናል ይሄ ማለት ስንት ነው የሚመጣው 0. ይሄን ስናካፍለው 0. ምክንያቱም ኒሙኔተሩ ያንሳል ከዲኖሚኔተሩ ስለዚህ 0.7567 ይሆናል ማለት ነው ስንት ይመጣል ይሄን ስናካፍለው 0.7567 ይመጣል t ማለት ይሄ ይሆናል ማለት hence the doubling period is about 0.7567 hours ይሆናል ማለት ነው የተጠየቁት doubling period ነው doubling period ያ ማለት doubling period ማለት ምንድነው population functionu የpopulation growth functionu double በሚሆንበት ጊዜ ማለት ነው ያ ማለት የመጀመሪያ መነሻው 10000 ነው ያ 10000 double ስንት ነው የሚሆነው 20000 ነው ስለዚህ 20000 የሚሆነው በስንት ጊዜ ነው የሚለው በ0.7567 ነው ስለዚህ በዚህ ሃወርስ ነው ይሄ ማለት ከአንድ ሰዓት ያነሰ ማለት ነው አንድ ሰዓት በሚሆንበት ጊዜ ስንት ነው ብሎናል 25000 አይታችኋል አሁን ልክ ነው አሁን የኛ 20000 የሚሆነው በስንት ጊዜ ነው የሚለው ከአንድ ባነሰ ከአንድ ሰዓት ባነሰ ወይም በ0.7567 ምን ይሆናል population growth double ይሆናል ማለት ነው fine the number of bacteria after 5 hours ብሎ ነው የጠየቀን ስለዚህ the number of bacteria after 5 hour is እንና ቀጥታ ምንድነው p of t at years p of t is equal to ምን ሆናል p not times e raised to k times t ነው አይደለ k times t ነው የk ዋጋ ስንት አግኝተናል የk ዋጋ 0.9163 የሚለውን አግኝተናል ስለዚህ በk ስንተካው p of t is equal to p not times e raised to 0.9163 times time ነው ስለዚህ t በስንት አመት ነው 5 አመት ስለዚህ substitute ያደርጋለሁ p of 5 after 5 years ማለት ነው የባክቴሪያ ግሮውዙ በአምስት አመት ስንት ይሆናል ነው የሚለን ስለዚህ p not የመጀመሪያ መነሻው initial number of bacteria 10000 ነው initial 10000 ናቸው የመጀመሪያ ላይ መነሻው 10000 ባክቴሪያ ነው የተገኙት ስለዚህ e raised to 0.9163 times ምን ይሆናል times t ማለት times 5 እናደርጋለን ማለት ነው ስለዚህ p of 5 is equal to 10000 multiply e raised to ይሄንን በአምስት ስናበዛው e raised to 4.4.5
0.9815 ይሆናል። ይሄንን 0.9163ን በስንት ስናበዛው? በአምስት ስናበዛው ኢሬዝድ ቱ 4.5813 ይሆናል። በካልኩሌተር ይሄንን ፓወሩን ስንሰራው ኢሬዝድ ቱ ማለት ነው፣ ኢ ማለት 2.187 ነው። እሱንም ኢሬዝድ ቱ ብለን ስንሰራው አጠቅላላና በ10000 ስናበዛው ስንት ይመጣል? 976608 ባክቴሪያ ይሆናል ማለት ነው። ስለዚህ የተጠየቅነው በአምስት አመት ምን ያህል ይሆናሉ የሚለውን ቀጥታ ማግኘት እንችላለን ማለት ነው። አሁን አያችሁት እዚህ ላይ ምንድነው የተጠየቅነው? በመጀመሪያ ላይ ኢኒሻል 10000 ነው፣ 10000 ባክቴሪያ ነበር ያሉን። በአንድ አመት ላይ አፍተር 1 ኢየር ኤ ሃወር ማለት በአንድ አመት በኋላ ማለት ነው 25000 ሰጥቶናል። ስለዚህ በአምስት አመት ስንት ይሆናሉ ነው ያለው? 976608 ባክቴሪያ ይሆናሉ ማለት ነው። በስንት ሰዓት ነው ይሄ? ተመልከቱ፣ ታያችሁት? የባክቴሪያ ምን ጊዜም ቢሆን ባክቴሪያ ቀላል ነገር አይደለም፣ ሲባዛ በጣም ፈጣን መሆኑን ያሳየናል ማለት ነው። መጀመሪያ 10000 ባክቴሪያ ነው ካውንት የተደረገው። ከአንድ ሰዓት በኋላ 25000 ነበር የተቆጠረ። ከአምስት ሰዓት በኋላ ስንት ይሆናል ተብለን ነው የተጠየቅነው። አያችሁት የባክቴሪያ ምን ጊዜ ምን ያህል እንደሚፋጠን? ተመልከቱ፣ 976600 ባክቴሪያ ይሆናሉ ማለት ነው። በስንት ሰዓት ውስጥ? በአምስት ሰዓት ውስጥ ማለት ነው። ስለዚህ እንደዚህ አይነት ጥያቄዎችን በደንብ መስራት ይገባናል ማለት ነው። ኦኬ፣ አሁን የምናየው ደግሞ ስንተኛውን ነው? ዘ ፒኤች ስኬል ማለት ነው። ፒኤች ስኬል ማለት ምን ማለት እንደሆነ በደንብ ልንረዳ ይገባል ማለት ነው። ስለዚህ አሁን ይሄ ፒኤች ስኬል ብዙ ጊዜ የምንጠቀመው ለኬሚስትሪ ትምህርት ይሆናል ማለት ነው። ምክንያቱም ኬሚስትሪ ትምህርት ላይ ብዙ ጊዜ ምን ይሆናል ማለት ነው? የአንድ ኮንሰንትሬሽን ኦፍ ሃይድሮጅን አዮን ኒውትራል ነው አሲዲክ ወይም ቤዚክ የሚለውን የምንወስነው በዚህ በፒኤች ስኬል ይሆናል ማለት ነው። እንዴት ነው መወሰን የምንችለው ወይም ማወቅ የምንችለው የሚለውን እንመልከት። ኬሚስትስ ሜዥርድ ዘ አሲዲቲ ኦፍ ኤ ሶሉሽን ባይ ጊቪንግ ኢትስ ሃይድሮጂን አዮን ኮንሰንትሬሽን። ዘ ፒኤች ፎርሙላችን ፒኤች ኢዝ ኢኳል ቱ ኔጌቲቭ ሎጋሪዝም ኦፍ ሃይድሮጂን ዘ ኮንሰንትሬሽን ኦፍ ሃይድሮጂን አዮን ይሆናል ማለት ነው። ስለዚህ የተሰጠንን ሃይድሮጂን አዮን ኮንሰንትሬሽኑን በምን እንሰራዋለን? በሎጋሪዝም እንሰራዋለን ማለት ነው። ያን በምንሰራበት ጊዜ ምን እናደርጋለን ማለት ነው? የተሰጠን ምን ይሆናል? ኒውትራል ነው አሲዲክ ቤዚክ የሚለውን እየወሰንን እንሄዳለን ማለት ነው። ይሄ ማለት ሎግ ኦፍ ብሎ እዚህ ላይ ያለው ምንድን ነው? ዘ ኮንሰንትሬሽን ኦፍ ሃይድሮጂን አዮን ማለት ነው። ይሄ ኮንሰንትሬሽን ኦፍ ሃይድሮጂን አዮን ይሆናል። ስለዚህ ዘ ፒኤች ቫሊዩ ኢዝ ኢኳል ቱ 7 ከሆነ ኒውትራል ነው። በቃ ፒኤች ቫሊዩ 7 ከሆነ የዚህ የፒኤች ቫሊዩ ዋጋ ወይም እዚህ ላይ ያለው ዋጋ 7 ከሆነ ኒውትራል። የፒኤች ቫሊዩ ሌዛን 7 ከሆነ ደግሞ አሲዲክ ብለን እንመልሳለን ማለት ነው። የፒኤች ቫሊዩ ግሬተር ዛን 7 ከሆነ ደግሞ ምን ብለን እንወስናለን? ቤዚክ ብለን እንወስናለን ማለት ነው። ስለዚህ አሁን ኒውትራል ነው አሲዲክ ቤዚክ የሚለውን በቀጥታ በፒኤች ስኬል መወሰን እንችላለን። ይህን ውሳኔ ለመስጠት ምን ማድረግ አለብን? ቀጥታ ፒኤች ኢዝ ኢኳል ቱ ኔጌቲቭ ኦፍ ሎጋሪዝም ኦፍ ዘ ኮንሰንትሬሽን ኦፍ ሃይድሮጂን አዮን ይሆናል ማለት ነው። ስለዚህ በሎጋሪዝም እየሰራን መልሳች እንሰራለን። እስቲ ኤግዛምፕል እየሰራን እንሂድ። ኤግዛምፕል 1 ዘ ሃይድሮጂን አዮን ኮንሰንትሬሽን ኦፍ ኤ ሳምፕል ኦፍ ኢች ሰብስታንስ ኢዝ ጊቨን። አሁን ምን ይሰጠናል? ሃይድሮጂን አዮን ኮንሰንትሬሽኑ ጊቭን ነው ማለት ነው የሰብስታንሱ። ካልኩሌት ዘ ፒኤች ኦፍ ዘ ሰብስታንስ ኤንድ ዲተርማይን ዌዘር ኢት ኢዝ አሲዲክ ኒውትራል ኦር ቤዚክ። አሁን ጥያቄው ምንድን ነው? ሃይድሮጂን አዮን ኮንሰንትሬሽኑ ይሰጠናል። ከዛ በኋላ ምንና ካልኩ የፒኤች ቫሊዩን ፈልግ ነው። የፒኤች ቫሊዩ ከፈለግን በኋላ ያገኘነው ውጤት አሲዲክ ነው ኒውትራል ወይም ቤዚክ የትኛው ነው የሚለውን እየመለስን እንሄዳለን ማለት ነው። የፒኤች ቫሊዩ 7 ከሆነ ኒውትራል፣ የፒኤች ቫሊዩ ሌስ ዛን 7 ከሆነ አሲዲክ፣ የፒኤች ቫሊዩ ግሬተር ዛን 7 ከሆነ ቤዚክ ብለን ነው የምንመልሰው ማለት ነው። ኤ ላይ ሌመን ጁስ ይላል። ይሄ ማለት የሎሚ ጭማቂ ማለት ነው። ስለዚህ ሃይድሮጂን ኮንሰንትሬሽን አዮኑ 5 × 10⁻³ ኤም ነው ማለት ነው። ቶማቶ ጁስ የቲማቲም ኮንሰንትሬሽን ኦፍ ሃይድሮጂን አዮኑ 3.2 × 10⁴ ነው። ሲዋተር ምንድነው? ኮንሰንትሬሽን
of hydrogen ion 5 times 10 raised to negative 9. So let's see here, a lemon, noun a lion michelo, either neutral, either basic or acidic, no matter. But I must say, ye beam a tomato, yes, you are term, can nezicasos to andu hona and marathon. So let's see, yandandun, man and bema felegno, sani must at him michelo, pH value in bema felegno marathon, so let's see, in gemralin. Then I pH value negative logarithm of the concentration of hydrogen ion. Now, here no formula. So let's see how pH is equal to negative logarithm of the concentration of hydrogen ion. Achin mani honal malatno 5 times 10 raised to negative 3 honal malatro. Yihe malat, this is equal to negative kalna bohala by logarithm of 5 plus logarithm of 10 raised to negative 3 malatno. Zihi lai property tasta usundu hona, lamasta osi ahel, logarithm of x, y, the base a malat, min malatno, the first loss of the logarithm, log of x, the base a plus logarithm of y, the base a. So let's see like multiplication on with the addition in the dialogue. This is that sasa to negative low to no meagre glow. So let's see is equal to na negative calcubara logarithm of 5. Logarithm of 5 each negative 3 times ihonena minus 3. Can I to me negative 3 times positive minus 3 times logarithm of 10 ይሆናል ማለት ነው ሎጋሪዝም ኦፍ 10 ማለት እዚህ ላይ ይሄ የፒኤች ቫልዩ ኔጌቲቭ ሎጋሪዝም ኦፍ ዘ ሃይድሮጅን አዮን ዘ ቤዝ 10 ማለት ነው እዚህ ላይ ቤዝ ካል ተሰጠ ኮመን ሎጋሪዝም ነው ስለዚህ ሎጋሪዝም ኦፍ 5 ን ስንወስደው ዚስ ኢዝ ኢኳል ቱ ማይነስ ካልን በኋላ ምን ይሆናል ማለት ነው ማይነስ ብለን ሎጋሪዝም ኦፍ 5 logarithm of 5 from logarithm table logarithm of 5 ማለት ከቴብል ላይ 0.6990 ይሆናል እዚህ ላይ ማይነስ እንልና ስንት ይሆናል 3 ይሆናል ማለት ነው ይሄንን سنቀነሰው ከ3 ላይ ወይም ከ 0.6990 سنቀነሰው ምን ይመጣል this is equal to okay is equal to negative logarithm of 5 ማለት 0.6990 minus 3 ይሆናል ማለት ነው አሁን ቀጥታ ይሄንን bracket remove ማድረግ ይችላል ይሄ ማለት negative 0.6990 ይሄ negative በnegative ሲባዛ plus 3 ይሆናል ማለት ነው ይሄ ማለት ከ3 ሲቀነስ ስንት ይሆናል ከ3 ሲቀነስ 0.6990 ይሆናል ይሄ ማለት 2 ነጥብ ስንቀነሰው 2 ነጥብ 301 ይሆናል ስለዚህ የፒኤች ቫልዩ ስንት ሆነ 2 ነጥብ 301 ይሄ ከማን ያንሳል ለዛን 7 ይሄ ቁጥር ከ7 ያንሳል ማለት ነው ስለዚህ ምንድነው ማለት ነው አሲዲክ ነው ማለት ነው አሁን የዚህ ምን ይሆናል acidic therefore kan bohala therefore the lemon juice selezi min enadergalen pH value sinta metta na 2.301 honal ye pH value he no ye pH value zi lai ndom this is equal to blen ihen sin sarao sinti metal 2.301 no pH value he no ahun ye pH value he no selezi pH value he kehone ka sin ka 7 ga no min anatsatsaro ihe quter ka 7 selemyans the lemon juice is acidic blen መልሳችንን መስጠት እንችላለን ስለዚህ የተጠየቅነው አንደኛ pH ቫልዩን ካልኩሌት አድርገናው pH ቫልዩ ይሄ ይመጣል ከዛ በኋላ ጥታ ሌመን ጁስ ኒውትራል ነው ቤዚክ ነው አሲዲክ ነው የትኛው ነው አሲዲክ ብለን እንመልሳለን ማለት ነው ኦኬ ቢ ጥያቄ pH is equal to negative logarithm of hydrogen concentration of hydrogen ion ነው አሁን የተጠየቅነው ደግሞ የማን ነው ማለት ነው በቀጥታ የቶማቶ ነው ማለት ነው ስለዚህ is equal to the pH value is equal to negative ካልን በኋላ logarithm of የቶማቶ concentration of hydrogen ion 3.2 times 10 raised to negative 4 ነው ማለት ነው ስለዚህ ይሄንን ወደ logarithm ስንቀይረው pH is equal to negative ካልን በኋላ ይሄን bracket አንዳትረሱ logarithm of 3.2 plus logarithm of 10 raised to negative 4 ይሆናል ማለት ነው so this is equal to negative ካልን በኋላ logarithm of 3.2 ስንት ይመጣል ከlogarithm table ላይ 0.5051 ይሆናል plus negative 4 ማለት ነው ምክንያቱም ይሄ
negative 4 times log of 10 ማለት negative 4 ይሆናል። እዚ ላይ ተመልከቱት ይሄ logarithm of 10 raised to negative 4 ማለት negative 4 times log of 10 ማለት ስለሆነ ማለት ነው። ይሄ ማለት negative 4 times log of 10 ማለት ስንት ነው? negative 4 ስለሆነ። ስለዚህ ይሄንን remove the bracket ይሄ ማለት -0.5051 ይሄ positive times negative negative ነው። ይሄ negative በnegative ሲባዛ ምን ይመጣል? ይሄ negative በnegative ሲባዛ positive 4 ይሆናል። ከአራት ላይ ይሄን መቀነስ ማለት ነው። ስለዚህ the pH value is equal to ስንት ይመጣል? 3 ነጥብ ይሄው 3.4949 ይሆናል ማለት ነው። የpH value pH is equal to ስንት መጥቶልናል? 3.4949 ሰጥቶናል ማለት ነው። ስለዚህ አሁን ይሄ pH value ይሄ ከሆነ አሲዲክ ነው ቤዚክ ነው ኒውትራል ነው የሚለውን የሚወስነው ማን ይሆናል ማለት ነው? ቫልዩ ይሆናል። pH value greater than 7 ከሆነ ቤዚክ ነው። pH value is equal to 7 ከሆነ ደግሞ ኒውትራል ነው። pH value less than 7 ከሆነ ምንድነው ማለት ነው? አሲዲክ ነው ማለት ነው። So pH is equal to 3.4949 ይሄ ከስንት ያንሳል? ከ7 ያንሳል። Therefore it is ይሄ ማለት የዚህ የቲማቲም ለቶማቶ ማለት ቲማቲም ማለት ነው ልጆች። ስለዚህ የዚህ የቲማቲሙ አሲዲክ ነው ማለት ነው። ስለዚህ አሁን የመጨረሻ ላይ since pH is less than 7 ከሆነ ምን ሆነ? the tomato juice is acidic የዚህ የቲማቲሙ ጁስ ምንድነው ማለት ነው? አሲዲክ ነው ብለን እንመልሳለን ማለት ነው። የሲ ላይ የምንወስደው ደግሞ ማንን ይሆናል? ሲ ዋተር የሚለው ነው። ስለዚህ አሁን pH is equal to ያው ይሄ the pH scale formula ተጠቅመን ነው የምንሄደው minus logarithm of the hydrogen concentration ion ይሆናል ማለት ነው። ስለዚህ concentration hydrogen ion ደግሞ ስንት ነው? since hydrogen concentration ion የሲ ዋተር ስንት ነው ማለት ነው? የሲ ዋተር 5 times ስንት ሰጥቶናል? 5 times 10 raised to negative 9 ሰጥቶናል። ስለዚህ you can substitute this hydrogen concentration ion by 5 times 10 raised to negative 9. So this is equal to negative kalna bohala logarithm of concentration 5 times 10 raised to negative 9 enosdalen. Ihe malet simply zilay multiplication kohona logarithm numberu lay multiplication kale as the sum of min insifwalen 2 logarithm እንጽፋለን። ይሄ ማለት ማይነስ ካልነ በኋላ logarithm of 5 plus logarithm of 10 raised to negative 9 እንወስዳለን። product rule ይሄ አሁን ምንድነው? product rule ነው የምንጠቀመው ማለት ነው። ስለዚህ ይሄ ማለት this is equal to negative times logarithm of 5 ማለት 0.6990 plus ይሄ ማለት logarithm of 10 raised to negative 9 ማለት negative 9 times log of 10 ማለት ነው። log of 10 the base 10 ማለት ስንት ነው? 1 ይሆናል። ይሄ ማለት ቀጥታ this is equal to negative 0.6990 minus 9 ይሆናል ማለት ነው። ይሄንን በኔጌቲቭ ስናበዛው negative 0.6990 ይሄ ኔጌቲቭ በኔጌቲቭ ሲባዛ ፕላስ ምን ሆነ ማለት ነው? 9 ሆነ። ስለዚህ ኔጌቲቭ 0.6990 ፕላስ 9 ማለት ከ9 ላይ ይሄን መቀነስ ነው። ስለዚህ pH value ስንት ይመጣል? the pH value is equal to ስንት ይመጣልናል? pH value 8.8301 ይመጣል። ይሄ value ከማን ይበልጣል? ከ7 ይበልጣል ማለት ነው። ስለዚህ ከ7 ከበለጠ ምንድነው ማለት ነው? basic ነው። so hence the pH value is equal to 8.301 greater than 7 ስለሆነ the sea water is ምን ሆነ ማለት ነው? basic ሆነ ማለት ነው። okay question number 2 the pH reading of a sample of each substance is given calculate the hydrogen ion concentration of the substance ነው። አሁን ደግሞ የተጠየቅነው hydrogen ion concentration ነው። ቅድም እንደነበር pH value ነበር የተጠየቅነው። አሁን የተጠየቅነው ደግሞ hydrogen concentration ion ነው። ስለዚህ a ቪንጋር ይላል። ይሄ ማለት ሆምጣጤ ማለት ነው። ስለዚህ የዚህ ሆምጣጤ pH value 3 ነው። milk ያው የምታውቁት ነው pH
value 6.5 ነው ማለት ነው ስለዚህ solution ካልነ በኋላ ph is equal to negative ph scale formula ነው የምንወስደው ph is equal to negative logarithm of the hydrogen concentration ion ነው ph value አሁን solution የn ነው የph value 3 ነው ብሎናል acid ነው ማለት ነው anyway ph value less than 7 ከሆነ acid ነው አሁን ይሄ acid ነው ስለዚህ minus ካልነ በኋላ logarithm of the hydrogen concentration ion የተጠየቅነው hydrogen concentration ion ነው ስለዚህ እዚህ ከደረስን በኋላ ምንድነው የምናደርገው ኦኬ ስለዚህ multiply both side by negative ስናደርገው logarithm of the hydrogen concentration ion is equal to negative 3 ይሆናል ስለዚህ antilog ስንጠቀም የዚህን antilog negative 3 ከሆነ antilog ነው ስለዚህ በantilog ስንጠቀም the concentration therefore the concentration of hydrogen ion ምን ይሆናል 1 times 10 raised to negative 3 m ይሆናል ማለት ነው ስለዚህ concentration of hydrogen ion so the hydrogen ion concentration of the vinegar is 1 times 10 raised to negative 3 m ይሆናል ማለት ነው okay የb የሚልክ ነው ph is equal to negative logarithm of hydrogen ion ነው ይሄ ፎርሙላችን ነው ስለዚህ the ph value of the milk 6.5 ሰጥቶናል 6 substitute ph by 6.5 ምክንያቱም የሚልክ ወይም የወተት ph value 6.5 ነው ይሄ ማሲዲክ ነው እዚህ ኳልቱ ኔጌቲቭ ሎጋሪዝም ኦፍ concentration of hydrogen ion ነው ስለዚህ multiply both side by negative logarithm of the hydrogen concentration ion is equal to negative 6.5 ነው አሁን negative 6.5 ከሆነ okay kaza logarithm of the concentration of hydrogen ion is equal to be negative multiply both side by negative negative 6.5 ይሆናል አሁን እዚህ ላይ antilog ቀጥታ ይሄን ስለማናገኝ ምን እናደርጋለን logarithm of hydrogen concentration 7 positive 7 minus 6.5 ይሄ ከ7 ሲቀነስ ነው ያልኩት minus 7 አያችሁ ከ7 ላይ 7 ስንቀነስ 0 ነው ስለዚህ ይሄ ማለት 0.5 minus 7 0.5 minus 7 ማለት ስንት ነው የሚሰጠን negative 6.5 5 ይሆናል ስለዚህ antilog of the logarithm of the hydrogen concentration ion ማለት antilog of 0.5 minus 7 ነው ስለዚህ ይሄንን antilog of 0.5 ስንት ይመጣል 3.16 ይመጣል times antilog of negative 7 ደግሞ 10 raised to negative 7 ነው ስለዚህ the concentration of hydrogen ion 3.16 times 10 raised to negative 6 ኤም ይመጣል ይሄ ማለት so the hydrogen ion concentration of the milk is 3.16 times 10 raised to negative 7 ኤም ይመጣል ማለት ነው እንግዲህ ልጆች የቶፒኩን የዩኒት 3ን በዚህ አጠቃለናል አሁን የምንሰራው ከዚህ በኋላ ሪቪው ኤክሰርሳይዝ ነው ስለዚህ በሌሰን 22 ጀምረን ሪቪው ኤክሰርሳይዝ ብዙ ጥያቄዎችን እንሰራለን እስከዛ ድረስ እስከምንገናኝ ላይክ ማድረጋችሁን ሼር ማድረጋችሁና ሰብስክራይብ ማድረጋችሁን አትርሱ ቻው ለጻይነው ላስተማረን ሰው ግን ከኖ ጀለማ